ጤና ይስጥልኝ የራራ ሚዲያ ተከታታዮች አማርኛ ቋንቋ ስርጭታችን ተጀምሯል ለዛሬ ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል እንድትከታተሉም በአክብሮት እንጋብዛለን በቅድሚያም አበይት ነጥቦችን የአብይ አህመድ መንግስት ዘመናዊና አዳዲስ የጦር መሳሪያዎችን በማስገባት ለሌላ ዙር ጦርነት እየተዘጋጀ እንደሆነ ተሰምቷል በትናንትናው ዕለትም ከ100 በላይ የጦር መሳሪያ የጫኑ ተሽከርካሪዎች ከጅቡቲ ወደ ኢትዮጵያ ገብተዋል ቀዳሚው ወደ እናንተ የምናደርሰው መረጃ ነው የኢትዮጵያ አየር መንገድ አንዳንድ የስልምና ተከታይ ሰራተኞች ማባረሩን ተሰምቷል አንድ ዜጋ በዚሁ አየር መንገድ ወደ ውጭ ሀገር ለመውጣትም እስከ 100 ሺህ እንደሚከፍል ለማወቅ ተችሏል አብራችሁን ስትቆዩ በዝርዝር የምትሰሙት መረጃ ነው ወደ ትግራይ በመጪዎቹ ቀናት በርካታ የሰብአዊ በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታውቋል በሌላ በኩል የኢትዮጵያ መንግስት በቀጥታም ይሁን በተዘዋዋሪ ስምምነቱን ለመጣስ እየሞከረ ይገኛል ሌላኛው የምታደምጡት መረጃ ነው የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ መልካም ቆይታም የአብይ አህመድ መንግስት ዘመናዊና አዳዲስ የጦር መሳሪያ በማስገባት ለሌላ ዙር ጦርነት እየተዘጋጀ እንደሆነ ተሰምቷል በኢትዮጵያና ትግራይ መንግስታት መካከል በደቡብ አፍሪካ የተደረሰው የሰላም ስምምነት ወቅታዊ አጀንዳ በሆነበት በዚህ ወቅት የአብይ አህመድ መንግስት ዘመናዊና አዳዲስ የጦር መሳሪያ በጅቡቲ ወደብ በኩል እያስገባ ስለመሆኑ በስፋት እየተነገረ ነው የመረጃ ምንጫችን እንዳደረሰን ከሆነ በትናንትናው ዕለት አዲስና ዘመናዊ የጦር መሳሪያ የጫኑ ከ100 በላይ ተሽከርካሪዎች ከጅቡቲ ወደ አዲስ አበባ መግባታቸውን ተናግሯል በሰላም ሳይሆን በጦርነት ብቻ መኖር የሚፈልገው የአብይ አህመድ መንግስት በአንድ በኩል በሰላም ስምምነት ስም ወደ ትግራይ የገቡ የኤርትራና የአማራ ኃይሎች የትግራይ ህዝብ ላይ ስልታዊ የዘር ጭፍጨፋ እንዲፈጽሙ ያደረገ በሌላ በኩል ደግሞ ወደ ትግራይ የነፍስ አድን እርዳታ እንዳይገባ በማድረግ በመትኩም ትግራይን ሙሉ በሙሉ ለመጨፍጨፍ የጦር መሳሪያ እያስገባ ስለመሆኑ እየተገለጸ ነው የአብይ አህመድ መንግስት በአዲሱ የትግራይ ህዝብ ላይ በተነሰሰው ሴራው በሰላም ስምምነቱ ስም ጊዜና ገንዘብ በመግዛት በዘላቂነት የትግራይ ሰራዊትን ትጥቅ አስፈትቶ ኢትዮጵያን ባዳዲስ የጦር መሳሪያ በማስታጠቅ የትግራይ ህዝብን ማጥፋት ነው ባለፈው 5 ወራት በቆየው የግጭትን የማቆም ስምምነት የአብይ አህመድ መንግስት ከ113 ኮንቴይነር በላይ የጦር መሳሪያ ከውጭ በጅቡቲ በኩል በማስገባት ነሐሴ 18 2014 ዓ.ም ጦርነቱን መጀመሩ የሚታወስ ነው የኢትዮጵያ አየር መንገድ አንዳንድ የስልምና ተከታይ ሰራተኞችን ማባረሩ ተሰምቷል የኢትዮጵያ አየር መንገድ ሂጃብ ለብሳችሁ መስራት አትችሉም በሚል ምክንያት የእስልምና እምነት ተከታይ ሰራተኞችን መቀነሱም እየተነገረ ነው እንደመረጃ ምንጮች የአየር መንገዱ ካለባበስ ጋር ተያይዞ ሂጃብን መልበስ የአየር መንገዱን አሰራር አይፈቅድም በሚል ምክንያት ነው ሰራተኞቹ የተቀነሱ ተብሏል ባለማዊነት ዙሪያ መንግስት ሆነ አንዳንድ ተቋማት የሚያወጧቸው አሰራርና ህግ የተለያዩ መመሪያዎች ደንቦችን አስመልክቶ በዋነኝነት ሙስሊሞች ሲቃወሙ ይስተዋላሉ ሙስሊሙ የአየር መንገዱ ሰራተኞች አየር መንገዱን የተለየ ሳይሆን የጠየቁት በሃይማኖታችን የሚፈቅደው አለባበስ እንድንለብስ ይፈቀድልን ቢሉም ሰሚ ጆሮ ግን ማግኘት አልቻሉም ሂጃብ የእስላም ግዴታ ነው ሂጃብን መተው አንችልም የኢትዮጵያ አየር መንገድ የሴኩላሪዝም ህግ ሁሉንም በአንድ ቅርጫ አስገብቶ መዳኘት ሳይሆን ያለበት እንደየሃይማኖቶች አስተምህሮ አንጻር ነው ሊያዩ የሚገባው ያሉ ነው በአቪዬሽን ኢንዱስትሪው ሙስሊም ሰራተኞች ሂጃብ አድርገው ስራቸውን እንዲሰሩ በአለማችን ግዙፍ የሚባሉት በአውሮፓ አሜሪካና በመካከለኛው ምስራቅ ሆነ በኤሲያና በአፍሪካ የሚገኙ ብዙ አየር መንገዶች አድርገው አሳይተዋል በስራቸው ሆነ በአሰራራቸው ላይ የፈጠረው ምንም አይነት ሳንካም የለም ህሊና ያለው ሰው ሁሉንም የሚያካትት አገልግሎት እንዲኖር ይፈልጋል ለማካተት ለማቻቻል ምቹ ለማድረግ ይሞክራል አሰራሩንም በሁሉም መሰረቶች ላይ ለመገንባት ይጥራል ህሊናው የተናወዘበት ሰው ደግሞ እይታው ጠባብ ከማካተት ይልቅ ማባረር ከመገንባት ማፍረስ ከመቻቻል ይልቅ መርገጥን ይቀናዋል ለነገሩ አየር መንገዱ በብልሹ አሰራር ከደነቆረ ሰነባብቷል አንድ ኢትዮጵያዊ ወደ ውጭ ሀገር ለመሄድ ለአየር መንገድ ደህንነቶች በትንሹ እስከ 100 ሺህ ይከፍላል ባለፈው ሳምንታት እንደሰማነው የአየር መንገዱ ሰራተኞች በቡድን ሴቶችን ከመድፈር ጀምሮ እስከ የተለያዩ ወንጀሎች እንደሚፈጽሙ ጠቅላይ አቃቢ ህግ ይፋ ማድረጉ ይታወሳል አየር መንገዱ የዓለም አቀፍ አቪዬሽን ህግን በመጣስ በተደጋጋሚ በትግራይ ጦርነት በመሳተፍ ወንጀለኛ ድርጅት እንደሆነ ዓለም አቀፍ ሚዲያዎች በተደጋጋሚ የዘገቡት ጉዳይ ነው ወደ ትግራይ በመጪዎች ቀናት በርካታ የሰብአዊ በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታወቀ። በትግራይ አስቸኳይ ድጋፍ ለመስጠትና የሚያስፈልጉትን ሰራተኞች ለማሰማራት በመጪዎቹ ቀናት በርካታ የአውሮፕላን በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት የሰብአዊ በረራ አገልግሎትና የዓለም አቀፍ ቀይ መስቀል ኮሚቴ አውሮፕላኖች ትላንት ረቡዕ ህዳር 7 2015 ወደ ሽራም የሙከራ በረራ አድርገዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ምክትል ቃል ቀባይ ፈርሃን ትላንት ምሽት ለጋዜጠኞች እንደተናገሩት ለሙከራም ወደ ሽሬ የበረረው አውሮፕላን የዓለም ምግብ ፕሮግራም የሚጠቀምበት ነው። የዓለም ምግብ ፕሮግራም የእርዳታ ሰራተኞችን ለማፈራረቅ የነፍስ አድን የህክምናና የንጥረ ምግብ አቅርቦቶችን ለማጓጓዝ ይቻል ዘንድ የሰዎችና የጭነት ማጓጓዣ በረራዎች ወደ መቀለና ሽሬ በአፋጣኝ መጀመር አለባቸው የሚል አቋም እንዳለው ፈርሃን ገልጿል። የዓለም ምግብ ድርጅት በትራንትናው ዕለት ወደ ሽርክ አደረገው ሙከራ በረራ በተጨማሪ ሰብአዊ እርዳታ የጫኑ ተሽከርካሪዎች በጎንደር በኩል ወደ ምዕራብ ትግራይ መግባታቸውን አስታውቋል። ከ16 ወራት ገደማ በኋላ ለመጀመሪያ ጊዜ ወደ ስፍራው የተጓዙ ናቸው በተባለላቸው በእነዚህ ተሽከርካሪዎች የተጫኑ አንገብጋቢ ምግብ እርዳታም በመጪዎች ቀናት ለማይጸብሪ ከተማ ነዋሪዎች እንደሚከፋፈል የWFP ኢትዮጵያ ጽሕፈት ቤት ይፋ አድርጓል። WFP ትራንት ባወጣው መግለጫ ተጨማሪ ምግብ ንጥረ ምግብና የህክምና ግብዓቶች ጭነቶች በሁሉም መንገዶች ቅርቡ እንደሚያጓጉዝ ገልጿል። የሰላም ስምምነቱ ከተፈረመ ወዲህ የመድኃኒት እርዳታ ወደ ትግራይ በማድረስ ቀዳሚ የሆነው ዓለም አቀፉ ቀይ መስቀል ኮሚቴ ነው። አንገብጋቢ ህክምና አቅርቦቶችን የጫኑ ሁለት የድርጅት የጭነት ተሽከርካሪዎች ከትላንት በስቲያ ማክሰኞ ህዳር 6 2015 መቀለ መድረሳቸው ተገልጾ ነበር። ነገር ግን አሁንም የአብይ አህመድ መንግስት የሰብአዊ እርዳታ አቅርቦት ወደ ትግራይ እንዳይገባ መሰናክል የሆነና ወረፋቸውን የሚጠባበቁ በርካታ ተሽከርካሪዎች በየኮሪደሮቹ እንደሚገኙ እየተገለጸ ነው። ገንዘብ ሚኒስቴር የኢትዮ ቴሌኮምን 40% ድርሻ መግዛት ለሚፈልጉ እንዲሁም ሶስተኛውን የቴሌኮም አገልግሎት ፍቃድ በማውጣት ወደ ገበያው በመግባት ለሚሹ ዓለም አቀፍ ድርጅቶች ጥሪ አቅርቧል። በመጋቢት 2014 ዓ.ም የኢትዮ ቴሌኮም የከፊል ሽያጭን ክንውን ለሌላ ጊዜ እንዲተላለፍ ያስታወሱት ገንዘብ ሚኒስትሩ በአሁን ወቅት ዓለም አቀፋዊና አህጉራዊ ምቹ ሁኔታ በመኖሩ ፍላጎት ላላቸው ተጫራቾች ጥሪ ይፋ መደረጉ ተናግሯል። ተጨማሪም የቴሌኮም አገልግሎት ፍቃድ በተመለከተ መንግስት ከ3 የቴሌኮም አገልግሎት ሰጪዎች ብቻ እንዲኖሩ በወሰነው መሰረት ከኢትዮ ቴሌኮምና ከሳፋሪኮም በተጨማሪም ሶስተኛ ቴሌኮም አገልግሎት ሰጪ እንዲሳተፍ መጋበዙንም ሚኒስትሩ ማሳወቃቸውን ገንዘብ ሚኒስቴር በማህበራዊ ትስስር ገጹ ገልጿል። የገንዘብ ሚኒስትር ዴታ ኢዮብ ተካልኝ ለተጫራቾች የቀረበው ጥሪ የመንግስት የቴሌኮም ዘርፍ የማሻሻያ እቅድ አካል መሆኑን ተናግረዋል። ማሻሻያው የቴሌኮምን የሚያጠናክር ዘርፉን ለዓለም አቀፍ ተወዳዳሪዎች ክፍት የሚያደርግና የዲጂታል ምጣኔ ሀብትን የሚያጎለብት ነው ብለዋል። ለቴሌኮም አገልግሎት ሰጪዎች ፍቃድ የመስጠት ስልጣን ያለው የኢትዮ ቴሌኮሙኒኬሽን ባለስልጣን ዋና ዳይሬክተር ባልቻሬ ባንዳሉት የፍላጎት ማሳወቂያው ጥሪው እስከ ታህሳስ 7 2015 ዓ.ም ድረስ ለአንድ ወር የሚቆይ ነው። ፍላጎት ያላቸው ድርጅቶች ከባለስልጣኑ ጋር ከማካሪ ድርጅቶች ጋር መወያየትና መመካከር እንደሚችሉ የተቆሙት ዋና ዳይሬክተሩ ለዚህም የሚረዳ የምክክር ሰነድ ግብረ መልስ መስጫ መዘጋጀቱን ተናግሯል። ኢትዮ ቴሌኮምን በከፊል ድርሻ መግዛት የሚፈልጉ ዓለም አቀፍ ድርጅቶች ፍላጎት ማሳወቂያውን ከገንዘብ ሚኒስቴር ድረገጽ ማግኘት ይችላሉ ብሏል። ለሶስተኛው የቴሌኮም አገልግሎት ሰጪነት መወዳደር የሚፈልጉ ድርጅቶች ደግሞ የፍላጎቱ ማሳወቂያውን ሰነድ ከኢትዮጵያ ኮሙኒኬሽን ባለስልጣን ድረገጽ ማግኘት እንደሚችሉ ተገልጿል። የኬንያ የቴሌኮም ኩባንያ ሳፋሪኮም የሚመራው የ4 የደቡብ አፍሪካ ብሪጅ ቻናና የጃፓን ቴሌኮም ኩባንያዎች ስብስብ የግሎባል ፓርትነርሺፕ ፎር ኢትዮጵያ በኢትዮጵያ ቴሌኮም ኦፕሬተር ዘርፍ ለመሳተፍ የወጣውን ጨረታ ባሳለፈው ዓመት በማሸነፍ በኢትዮጵያ ሁለተኛው ቴሌኮም በመሆን ሁለተኛው ቴሌኮም ተቋም በመሆን ስራ መጀመሩም የሚታወስ ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸው አጫጭር ዜናዎች በዚህ አበቃን። መልካም ቆይታ እንዲሆንላችሁ ተመኘን።